سلام ተመልካቾቼ እንደምን አላችሁ ዛሬ ያለሁት እዚሁ ግቢ ውስጥ ከወራት በፊት ከአምስት ወራት በፊት የሰራሁላችሁ ቪዲዮ ነበር ግን በተለያየ ሁኔታ ቀርጬ ያስቀመጥኩት ለእናንተ ሳላደርሰው የዘገየ ቪዲዮ አለኝ በዛ ሂደት ውስጥ የግቢውን ለውጥ የአትክልቶች ለውጥ ስላለ ለእናንተ ባደርሰው ጠቃሚ ነው ብዬ ስላሰብኩ ነው ተከታተሉ ሰላም ሰላም ቤተሰቦች እንደምን አላችሁ ዛሬ ሽሮና በርበሬ ላዘጋጅ ነው ለሽሮና ለበርበሬ የሚያስፈልጉኝን ጥቂት ቅመሞች ከየት እንደማገኝ ላሳያችሁ በሱብ ላይ ከመሰረታዊ አመጣጡ ከየት እንደመጣ ልንገራችሁ ይችን የምታክል በሱብላ እንደዚህ አንድ ግንጣ የምትሆን በሱብላ ከጓደኛዬ ቤት ነው ያመጣሁት በቀላሉ ይበቅላል ግቢ ያላችሁ ግቢ የሌላችሁ እንዲሁ በፖትም ብትተክሉት እንደዚህ ተቀነጠሰው ብትተክሉት ውሃ ይፈልጋል በቀላሉ ያድጋል በሶብ ላይን የሚያስፈልገኝን ያህል ቀጥፊያለሁ እዚሁ ግብ እዚሁ ግቢ ይዣችሁ ከወጣሁ አይቀር እግረ መንገዴ አንድ አንድ አትክልቶችን ላሳያችሁ ይጠቅማችሁ ይሆናል እዚህ ጋር ሮዝመሪ አለኝ በምንም ታምር የማታስቡት ውጭ ሀገር ይኖራል ብላችሁ የማትጠብቁት ደግሞ አንድ አትክልት አለኝ ዳማከሴ ይሄው አያችሁት ይሄ ዳማከሴ እንዴት መሰላችሁ የሚጠቅመን እዚህ ጋር ደግሞ ጌሾ አለኝ ጌሾ ይሄን እንደዚህ አለኝ ጠጅ ጠላ በማዘጋጅበት ጊዜ ያው ከዚህ እየቀጠፍኩ ነው የማዘጋጅላችሁ ማለት ነው ወደፊት እዚህ ጋር የምታዩት ይሄ አሪቲ ነው ሽታው በቃ ለግቢው እንዴት አይነት ውበት እንደሚሰጠው ልነግራችሁ አልችልም ይሄንንም እንደዚሁ ገንጥዬ ነው የተከልኩት በቀላሉ የሚበቅል ነው ሲጋ የምታዩት ይሄው እንደምታዩት ደግሞ ይሄ ጤና አዳም ነው ይሄ ፍሬው በደንብ ስላፈራ ለዚህ ነው አሁን ለአመት ያህል የሚሆነኝን በርበሬን ሽሮም እዚሁ በግቢ ግባቶች የማዘጋጀው አሁን መቀጠፊያ ስት ጊዜም ነው ይሄው የጤና አዳም ፍሬዎችን መቀንጠስ ጀምራለሁ ጤና አዳሙም እንደዚህ ልክ እንደ አሪቲው እንዳሳየኋችሁ በቀላሉ የሚበቅል አትክልት ነው ይሄ ጤና አዳም ፍሬ ደግሞ ለበርበሬ ዝግጅት ይጠቅመኛል ጤና አዳሙ የተከልኩት ልክ እንደ አሪቲው ተገንጥሎ የሚተከል ነው አሪቲውም በሶብላውም ይሄ በሶብላ ደግሞ እዛ ጋር ካያችሁት ከትልቁ በሶብላ ጋር ገንጥዬ ትንሹ እዚህ ጋር የተከልኩት ነው እንደዚህ በቀላሉ ተክለን እንጠቀማለን ጥቅሙ በጣም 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 ጥሩ ነው ውሃ ይፈልጋል እንክብካቤ ይፈልጋል እንጂ አትክልት በጣም ነው የሚጠቅመው ውድ ተመልካቾቼ ይሄ እዚህ ጋር የምታዩት ባለፈው በቪዲዮ ላይ ለመስቀል ቪዲዮ የሰራሁት ላይ ወደ ኋላ ሄዳችሁ ብታዩት ታዩታላችሁ በጣም የሚያምር ቆንጆ ጎመን ነበር ለመስቀል
የሰራሁት ያ ጎመን ዘር የጎመን ዘር ነው። እንደዚህ ጎመኑን ከበላን በኋላ አድጎ እንደዚህ አዘርዝሮ ፍሬ ይዞ እንዲህ ውብ መስሎ የሚታየው። አሁን እኔ ደግሞ እነዚህን ያስቀረኋቸው ለዘር እንዲጠቅሙ ብዬ ነው። ልክ እንደዚህ ከሆነ በኋላ አድርቄ ፍሬውን ሰብስቤ በቃ አስቀምጥና ለሚቀጥለው የጎመን ተክሌ ይጠቀምበታለሁ። ቅድም ያሳየኋችሁን የጎመን ዘር ካደረግኩኝ በኋላ በችግኝ መልኩ ተክዬ ችግኞቹ ከተራቡልኝ በኋላ እዚህ ጋር አመጣና እንደዚህ እንደምታዩቸው ውብ ሆነው ይተከላሉ ማለት ነው። ይሄ የምታዩት ጎመን እዚህ ጋር የተከልኩት የአንድ ወር እድሜ ያለው የጎመን ችግኝ ነው። በዚህ መልኩ በቀላሉ የራሳችንን ጎመን ተክለን መጠቀም እንችላለን። በጣም ቀላል ነው። በጣም ፍረሽ ጎመን ልክ እንደኔ ኩኪንግ የሚወድ ሰው ወይንም ጎመን የሚወድ ሰው ግቢ ውስጥ አመት እስከ አመት ጎመን አያጣም ማለት ነው። ሌላው እዚህ ጋር የምናየው እዚህ እንደምታዩት ፓሽን ፍሩት ነው። እንደ ሀረግ እየተሳበ ነው የሚበቅለው። በጣም ደስ ይላል። ለግቢው ልዩ ውበት ይሰጠዋል። ይሄን ሁሉ ኤክስፕሌን የማደርግላችሁ ግቢያችንን በቀላሉ እንዴት እንደምንጠቀም ለማሳየት ብቻ ነው። እዚህ ጋር የምናየው ደግሞ ያው ምልክቱ እንደሚያሳየን የኦሬንጅ ተክል ነው። ብርቱካን ገና ነው፣ አልበቀለም። ግን ያው ችግኙ ተተክሎ ይሄን ያህል ደረጃ ደርሷል። እዚህ ጋር የምናየው ግሬፕ ፍሩት ነው። እሱም ያው ለማደግ ገና ጊዜ ይቀረዋል። ቢሆንም በጥሩ ሁኔታ ላይ እያደገ ነው። እዚህ ጋር ለኩኪንግ እጠቀምበታለሁ ብዙ ጊዜ። ምንድን ነው ስሙ? ከሪ ሊቭ። ከሪ ሊቭስ ነው፣ በጣም ይጠቅመኛል። እዚህ ጋር ደግሞ የምናያቸው ያው ሜንት ሜንቶች ናቸው። እዚህ ጋር ይሄው ከሳይኑ እንደምናየው ሌመን አለኝ፣ ግሪን ሌመን። እሱም ያው ተክል ነው ገና እንጂ ማፍራት አልጀመረ። ጦስኝ አትክልት አለኝ። ጦስኝ ሻይ በጣም በጣም ስለምወድ በዚህ ነው የምጠቀመው። የተለያዩ ችክኖችን፣ ሚቶችን፣ የተለያየ አይነት ኩኪንግ ስሰራ እንዲሁ እጠቀመዋለሁ። ትንሽ ደርቋል ሰሞኑን ፀሐይ ስለነበረ፣ ይኸው እንደምታዩት ደረቅ ብሏል። ቢሆንም ድጋሚ ያፈራል። እዚህ ጋር የምናየው የኮሰረት ችግኝ ናት። በጣም በጣም ነው የምሳሳላት። ልክ እንደ ትንሽ ልጅ ሁልጊዜ እየወጣው እየገባው እድገቷን እየተከታተልኩ ነው። ያገኘሁበት ምንጭ ደግሞ በጣም ከምወዳት ጓደኛዬ ቤት ራሷ አሳድጋ ችግኙን ገንጥላ ተክላ ችግኝ አድርጋ እንደዚህ ሲሆን የሰጠችኝ፣ በቅርቡ ነው የተከልኩት። እዚህ ጋር የምናያት የቃሪያ ችግኝ ናት። በግን በነገራችን ላይ ያው ብዙ ጊዜ ቃሪያ ተክላለሁ፣ እዚህ ቤት ሊበቅልልኝ አልቻለም። ለምን እንደሆነ አላውቅም። እስኪ እንግዲህ ይቺ ችግኝ ተሳክቶልኝ ካደገች አንድ ቀን አሳያችሁ ይሆናል። ይህን ይመስላል። ውድ ተመልካቾቼ ይሄው እንዳያችሁት ከብዙ በጥቂቱ ትንሽ ግቢውን አሳይቻችኋለሁ። ይሄው እዚህ ጋር እንደዚህ እንደምታዩት ቀጥፌ ለበርበሬና ለሽሮ ዝግጅት የሚሆነኝን አትክልት ይዣለሁ። ይሄው እንዳያችሁት ከግቢ ነው፣ ከመርካቶ አይደለም፣ ከየካ አይደለም፣ ከአስኮ ገበያ እንዲሁም ከተለያዩ አዲስ አበባ ካሉ ገበያዎች ወይንም ከክፍለ ሀገር አይደለም። እዚችው በትንሿ ግቢ ውስጥ በዚችው በራሴ እጅ ተክዬ ያበቀልኩት ተክል ነው። ከወደዳችሁት በኮሜንት እንደተለመደው ውድ የሆነውን አስተያየታችሁን ብትሰጡኝ በጣም ደስ ይለኛል። ስለተከታተላችሁኝ፣ አብራችሁ በትዕግስት ስለቆያችሁ በጣም ከልብ አመሰግናለሁ። ጤና አዳም ጀምር ከአምስት ወር በፊት ቪዲዮ ላይ እንዳያችሁት ጤና አዳሙ ፍሬ አፍርቶ ፍሬውን ቆርጬ ነበር ያሳየሁት፣ ፍሬውን እየቆረጥኩ። አሁን ደግሞ ፍሬው ለጥቅም ላይ ውሎ እንደገና አዲስ ጤና አዳም በቅሎ በዚህ አይነት ሁኔታ ላይ ይገኛል። በሶ ብላው ደግሞ ያው እዛ ላይ በጣም ሰፊ በሶ ብላ ነበረ፣ ተከርክሞ እንደገና አዲስ በቅሎ በዚህ አይነት ሁኔታ ላይ ኮሰረት
ኮሰረቱ ከአምስት ወር በፊት ባለው ቪዲዮ ላይ በጣም ትንሽ እዚህ አካባቢ ያለ ሳይዝ ነበረ። አሁን ደግሞ አድጎ በዚህ አይነት ሁኔታ ላይ ይገኛል። እድገት እያሳየ ነው ማለት ነው። ይሄው ጎመኑን እንደምታዩት በደንብ ያኔ ችግኝ ነበረ። ገና የአንድ ወር ችግኝ አካባቢ የተተከለ ተክል ነበር። አሁን አድጎ እንደዚህ በደንብ አምሮበት ይገኛል። የፋሲካ ጾምን በሚገባ አብልቶን እንዲሁም ለወዳጅ ጓደኞቻችን ሰጥተን ይኸው በዚህ አይነት ሁኔታ አለ። ሌላም አለ፣ አሳያችኋለሁ። ሌላው በተቃራኒው በኩል ባሳየኋችሁ ተቃራኒ በኩል ደግሞ ያሉት ጎመኖች እነዚህን ይመስላሉ። ቪዲዮ መጀመሪያ ላይ እንዳያችሁት በጣም ትንንሽ ጎመን የነበሩት እነሱ ናቸው አድገው እንደዚህ የጎመን ጫካ የሆኑት። አሁን ደግሞ ያለሁት በሌላኛው በሶስተኛው አቅጣጫ በኩል ነው። ይኸው ከኔ ቁመት በላይ እንደዚህ አድጎ ገናም የሚያድግ ነው። እንደዚህ ሆኖ ጎመናችን አለ። ሌላው ማለት የምፈልገው ምንድን ነው፣ ይህንን ጎመን ስተክለው ወቅቱ ጃንዋሪ አካባቢ ላይ ነው። አሁን ዛሬ ቪዲዮ ስሰራላችሁ ደግሞ ወደ ሜይ መጨረሻ አካባቢ ነው። እንግዲህ ስጀምር ስተክለው ወቅቱ የበጋ መግቢያ ነበር። አሁን ደግሞ ኦተም፣ የኦተም ወቅት ነው። ዝናብ የሚዘንብበት ነው። በፊት ውሃ እያጠጣሁኝ እየተንከባከብኩ ነበር። አሁን ግን ስራውን ቀለል ብሎ ያው ዝናቡ እየተንከባከበልኝ ነው ያለው። ከዚህ ጋር በተያያዘ ሌላ መንገር የምፈልገው ለእናንተ ይጠቅማቸዋል ብዬ የማስበው ምንድን ነው፣ ሌላው ጎመን ስንተክል አብሮ የሚበቅል ጎመኖቹን ገና የሚበላ ገና ከችግኛቸው ጀምሮ ተስፋ እንድንቆርጥ የሚያደርገን ተባይ አለ ግን በዚህ ተስፋ አትቁረጡ። ለምሳሌ እንዲሆናችሁ ነው እዚህ ጋር ይዣችሁ የመጣሁት። ይሄኛው አይነት ጎመን ከቅድም ካሳየኋችሁ ጎመን ትንሽ ለየት ይላል በዘሩ እና ተባዩ በልቶት እኔንም እንደዚህ ተስፋ አስቆርጦኝ መጀመሪያ አካባቢ ይኸው እንደዚህ እንደምታዩት አትክልቱን እንደዚህ ወንፊት ወንፊት አድርጎት ነበረ። ግን ለዚህም መፍትሄ አለው፣ መድኃኒት አለ። ይሄን ያንን መድኃኒት ከረጨሁበት በኋላ እንደዚህ የምታዩት ጤናማ ጎመን በቅሎ ተስፋ አላስቆረጠኝም። እንደዚህ አይነት አጋጣሚ ያጋጠማችሁ ሰዎች ካላችሁ በኮሜንት ላይ ጠይቁኝ፣ እኔም ምን አይነት መድኃኒት መጠቀም እንዳለባችሁ የት እንደምትገዙት እነግራችኋለሁ። መልካቾቼ ይሄው እዚህ ቪዲዮ ላይ እንደምታዩት በወራት ልዩነት ያለውን የአትክልት ለውጥ ለእናንተ ለማሳየት ሞክሬያለሁ። ይጠቅማችሁ ከሆነ ብዬ በማሰብ ነው ይሄንን ቪዲዮ የሰራሁት። ከጠቀማችሁና ከወደዳችሁት ላይክ፣ ሼር፣ ኮሜንት በማድረግ እንድታበረታቱኝ በትህትና ጠይቃለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ቻው።